አለትምነት ለጋሽ የሚያስከፍል ባህር ለጋሶች በትር ያላቸው ለነፍሳቸው ጥሪ ሲገፋ ስጋቸው ፍጹም መውደድ መቀጫቸው ፍቅር ጽናት መደገፊያ በትራቸው እነሱን ይያዩ አንተን አለመውደድ በአደባባይ መቅረት ርቃን ቦታ መሳት እንደበርባን አንተን አለመውደድ እንደ ይሁዳ መውደቅ በ30 ዲናር ውድን ቆን መልቀቅ አንተን አለመውደድ መካድ እንደ ጴጥሮስ እውነት በመሸሽጦስ ተስፋ መግደል እንደ ሄሮድስ አው ፍቅር ተስፋ አው ፍቅር እውነት የበጉ ፈጣሪ በረተው አለበት የፈጣሪው እናት ስደት ይወጣችበት ይሄን ይሄ ነው የሚያርደኝ ወዶ ዝቅ ማለት ወደድ ወደ ጥልቁ መውረድ መናቅ ነው ብለሃል ተሳስተሃል ረስተሃል ፍጹም እንደማይቻል አንተን አልፈ የኪሩቤልን ደፍሬ ሱራፌልን ቃልን አረ በመናቅም ምንስ ብላመደው የኃጢአትን ጣዕም አብን በመናቅም ቃል ብርሃናት ይሁኑ ብሎ ብርሃን ሆነ አንተን እንዳይሆን ይሄ ተከወነ ውሃ ፍጡር አስገኘች ምድር ዘረን አበቀለች ይሄ ሁሉ ሲሆን በቃል ማን አንተን ያክላል የትኛውስ መልአክ ሊያበጃጅህ ታዟል ለአክብሮት ሰው የለየ ሰብጭቃ ይዞ ታየ አጀፈጣሪ መላእክቱን በሐሳቡ ፍጡራኖን ይሁን ብሎ ልክ እንደ ቀራጺ አንተን ብቻ በጁ ኩሎ ቅዱስ ያበጃጅህ ከረገጥከው አፈር ስለማነስ ነው ደግሞም ስለመክበር ድሮ በእኛ 6 ቀናት ልክ እንደ መሬቱ አፈሩን ማፈር ነው ለስራስ ኪዘገን ኖር አስክትቀምሰው አፈሪዞ ያበጃጀ ታምር አፈር እንዴት ይቻለኛል አምሳያው መድፈር አንተ ሸክላ እውነት ከተሰራው ከጎንህ አጥንት ህባን ያለብስም ስለያኒ አላዝንም ስለጥንት ስለምግቡ ስለላብህ የሰጠኸኝ ሴት ስለሚለው ንግግርህ እንካ ስላለው ልሳኔ ስለመታዘዝህ ስለቅጠሉ ስለፍረታችን ጸጋ ስላጣው ራቁታችን ስለመሸሽ ፍጹም አላዝንም ስለጥፋትህ ጥቁር ህባኔስ ስለዛሬ ለዘመኔ ነው ነጠላ ማገልደም መስቀል ኃይሉን ጥሎ በጸብ ለሚታመም ለኔ ነው ምጨሰው ማህተባ ስሬ በጸብ ለምሰዋ መስቀል ፍቅር ነዋ ላንተ ነው ምበግነው ግፍ የረጨው የዛ ሰው ደም የወንድምህ አይነ ላይ ተረጭቶ ለሚያደናብር የመቻል ጥግ ግራ ጋብቶ ላደከመህ ንቆ መተው ላንተ እኮ ነው የማለቅሰው ደግሞ አንዳንዴ ፊቴ ጣልሽቶ የሚያረው አንጀቴ የገደለው ባልሽ ስለሚባልላት ስለዛች እህቴ ስለ 9 ወር ቤቷ ስላዘመመው ቤቴ ስለ ዛሬ ነው ራስ ምታቴ ስለ በለሱ ሰርቅ ቀርጥፈን ስለምን በለው ስላሁኑ ስንፈቴ ነው አሁን የማነበው በኋላም አንተን መውደድ አለመቻል ስቅለትን መካድን መርሳትን ያክላል ሰውን ማፍቀር አለመቻል ችንካልን መጣልን ንፋቄን ይወክላል ንፋቄ ነው ያንተ መሆን አለመቻል መቅረትን ይመስላል እንደ ሎጥ ሚስት
ወደ ኋላ ማየት ሲጠሩ ወደፊት እምለው ገብቷል እምለው ገብቷል ካንተ መኮራረፍ ሞተልን በኋላ ካንተ መኮራረፍ ታሪህን መጥላት ነው ዳግማይ ወለድ በሰው ውስጥ መስሎኛ አምላክ የሚታየው ማየት ይቻልክ በማዘን ይዳንክ አንተ ብርቱ ልደት ይተረዳህ የገባህ ጥምቀቱ ዝቅዝቅ የምታውቅ ጉልበትህ በስግደት ጸንቶ ይጠነከረ ሆድህ ካገር ሰፍቶ በጾም ይከበረ ልብህ እንቆ የታሰረ አሁን በቀደምለት ናፍቀሽን ደክሞኛል አልከኝ ተንበርክከ በፍቅሬ ወረደውን ፈጣሪህን መስለ ከከንቱም ከንቱ ብኩነኝ አይደል እንዴት ቻለ ንጉስ ማባበል በምን ጥበቤ ቤቱን ጽህና በማበስ ማሳነሴን በሃን ብክሩና ለምን ብትለኝ በወንድ ልቅሶ ሴት ያደረከኝ በለስነህላለው የተከለከልከኝ ጉድፍ እንዳልመጣ ነጽተህ ይገለልከኝ በትግስትህ ያጎበጥከኝ መጻጉ ነኝ ታሪኬ ያማል ጀርባዬ ያማል አለመቻሌ ሲኦል ያክላል መጻጉ ነኝ በሽተኛ በመመኘት ደዌ እንቅልፍ የማልተኛ የእንጨት ትራሴ ከድንጋይ ቆርቆሮኝ የትናንትን ቅዠት ሰመመን ሸልሞኝ አቂሉ ያሳሰረኝ በምቾት እንዳይታይ የዙፋን መገኛ መጻጉ ነኝ በሽተኛ ለመዳን ጉዞ እግሬ ያጠረ መንገዱም አንተው ዘንድ የሙጥኝ የቀረ የሰናፍጭ ቅጣት በማታከል እምነት መምጫ የታጎርዶ ጣላልፎን ያስቀረኛ አንተን ወዲያ ወስዶ ግፋው ጎዳናው አልቅርብህ መልካም ሰው ሆይ ግራህን ስመታ ቀኝህን አትስጠኝ ነፍስ ዘራው ብለህ ነፍሴን አትንጠቀኝ ይልቅስ መንገዱን ስጠኝ መጥፋቴን አሳየኝ በጸጸት ስለከፍ በይቅርታ አጥምቀኝ በጧፋ አሳስረኝ እኔም እንደዛች ሴት በሽቱና በንቧ እግር እንዳጠበችው እንደዛችኛይቱን በልብሱ ጨርቅ ጫፍ እንደተማረችው ለምን እንደምንም በፍቅርህ ላገኘው የፈጣሪን ጣዕም ከሐቆ ልታረቅ ትንሣኤን ልረዳ በሞት የተካሳውን የመመገብ ዕዳ በመረዳቴ ውስጥ በባዶ አቁማዳ የተሰጠኝ መባ የታየልኝ ፍዳ ውደጁ ይለኛል ይረታኛል ይገፋኛል ወዳንተ እግዚር ስለበደሉት ከሞተ ቃልን ከሰጣቸው ሳይገባኝ ይቅር ልባል ሳይገባኝ ካንተ ልዋል ልገኝና ልሆኔ ቃል ያ ቃል አለመውደድን እንዲህ ያስረዳኛል ተራመጅ ይለኛል ባዶ ሴት ነኝ ብየዋለሁ ዘማዊት ነኝ ብየዋለሁ ሰቃይ ነኝ ብየዋለሁ ታስሪ የተፈታው በርባንም ነኝ ብየዋለሁ ያውቀኛል በብርቱ ዶሮ ሳይጮህ ቅጃዋለሁ እሱ ግን ዝም ብለሽ ማሬን ብቻ ብለሽ ተነሽ ይለኛል እንዲሁ ብለው አዎ ብሎኛል ባጠረ እግሬ በባዶ እጄ ያላንዳች ስንቅ ሰውነት ተረድታ ማነሷ ተናንሶ በምህረቱ ቢልቅ ውዷን መከተል ነው ያንዲት ዘማ ሴት ጽድቅ ሆይ ተዋደዱ የሚለውን የፈጣሪ ትእዛዝ ከገጽህ እያየሁ ሰው ነህና እከተልሃለሁ አመሰግናለሁ።